ሀብታሙን ሲጋብዙት ችግር ውስጥ እንደምገባ ስለገባኝ ነው። በሁለት ምክንያት ነው ችግር ውስጥ እንደምገባ ያወቁት። አንደኛ ባለባበስ ልደርስበት ስለማልችል ችግሬን ስለማውቁ ከመስቀያውን ድምፅ ነው ያልከው ይሰማል። መጀመሪያ የመስቀያ ጉዳይ ነው ስታውቃላቸው። እንኳን በሸሚዝ መጣው እንደሱ ሱፍ ለብሼ መጣ ዋረድ ነበር እንደውም የበለጠ። ሁለተኛ ትንሽ ድቁና ነገርም አለበት እና መናገር ይችላል። እኔ አልችልም። ሶስተኛ ማኖ ላይ ያስነካኝ እንዴት እንደሞከረ አይታችኋል። አሁን መጨረሻ ላይ ይሄ በጣም ስሱ ጊዜ ስለሆነ ድርጅት ስትሆንና በግለሰብ ደረጃ እንደ ልብ ስትናገር አንድ አይደለም። ድርጅት ስትሆን ትንሽ ጥንቃቄ ያስፈልጋል የምታደርገውን ነገርና ዝም ብዬ ተነስቼ ከምናገር ብዬ ትንሽ ነገር የጻፍኩትን ነገር ባነብ ነው የሚሻለኝ። ቢኮዝ በጣም በጥንቃቄ መሄድ ያለብን ጊዜ ላይ ስለደረሰ በመጀመሪያ በዚህ ዝግጅት ላይ የኔ መገኘት ይጠቅማል ብላችሁ ለጋበዛችሁኝ ከዋሽንግተን ዲሲ ጀምሮ የሚከተለኝ አንድ ጻል ልጅ አለ። እዚያ ዋሽንግተን ስብሰባ ላይ ጀምሮ እስካሁን ድረስ ነው። ሁሉ ጊዜ ደግሞ ሆን ብለው ከፊት ነው የሚያስቀምጡት። ለምን እንደሆነ አላውቅም። የእኔ መገኘት ይጠቅማል ብላችሁ ለጋበዛችሁኝ የዚህ ስብሰባ አዘጋጆችና እኔም ሆንኩ ድርጅታችን አሁን በመካሄድ ላይ ያለውን ወሳኝ የለውጥ ሂደት በሚመለከት ያለንን ሀሳብ ለመስማት የመጣችሁትን እንግዶችና የድርጅታችን ደጋፊዎች ለማመስገን ይፈቀድልኝ። በዚህ ነገሮች በወራትና በሳምንታት ሳይሆን በቀናት እየተቀየሩ በሚሄዱበት ሁኔታ ፍጹም ሙሉና ሁሉን ያቀፈ ንግግር ለማድረግ ምን ያክል አስቸጋሪ ሊሆን እንደሚችል ትገነዘባላችሁ ብዬ ስለማስብ ከንግግሩም ይልቅ በጥያቄና መልሱ ጊዜ በንግግሩ ያልተነሱ ጉዳዮችን አንስተን ለመወያየት በቂ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ወገኖቼ በሀገራችን ላይ እየተደረጉ ያሉ ለውጦችን በተመለከተ ንቅናቄያችን አርበኞች ግንቦት ሰባት ሁኔታዎችን እንዴት እንደሚረዳቸውና ምን ለማድረግ እንዳቀደ ከገለጹ ሁለት ወራት አልሞሉትም። ሆኖም በእነዚህ ጥቂት ሳምንታት ውስጥ በሀገራችን ተፈጽመው እያየናቸው ያሉት ነገሮች አይነትና ብዛት ከዚህ በፊት በዓመታት ተፈጽመው ያየናቸው አልነበሩም። ስለሆነም በዚህ አጭር ጊዜ ውስጥ የሀገራችንን ሁኔታ እንደገና መርምረን ለጊዜው የሚመጥን የአካሄድ ማስተካከያዎች ማድረግ ግድ ይለናል። እንደኛ አይነት ንቅናቄ የሀገራችንን ተለዋዋጭ ሁኔታዎች በየጊዜው በምክንያታዊ ትንተና በመመስረት አካሄዱን ለሁኔታዎች እንዲመጥን አድርጎ ማስተካከል የሁል ጊዜ ስራው ነው። የዛሬ ንግግር የሚያተኩረው ባለፉት ስድስት ሳምንታት የተፈጸሙ ተግባራትን ንቅናቄያችን እንዴት እንደተመለከተውና በትግላችን አቅጣጫ ላይ ያስከተላቸውን ማስተካከያዎች በሚመለከት ጥቂት ነጥቦችን ለማንሳት ብቻ ነው። አይዟችሁ፣ ንግግሩ እንደ ዋሽንግተኑ ንግግር አይረዝም። በቀደመው ንግግሬ በወቅቱ ሀገራችን የምትገኝበትን ሁኔታዎች ይገልጻሉ ብዬ በዘረዘርኳቸው ስምንት ምክንያቶች ሳቢያ አገራችን ወሳኝ የታሪክ መታጠፊያ ወይም ክሪቲካል ጀንክቸር ላይ ትገኛለች ማለት እንደሚቻል ገልጬ ነበር። ወሳኝ የታሪክ መታጠፊያ ማለት ዘላቂነት ያለው በቀላሉ መመለስ የማይቻል መዋቅራዊ ለውጥ የሚደረግበት ታሪካዊ ወቅት ማለት ነው። ታሪካዊ የሚያደርገው ደግሞ በእንዲህ አይነት ጊዜ የሚደረገው ለውጥና የለውጡ አይነት የሚያስከትለው ውጤት የአንድ ሳይሆን የብዙ ትውልዶችን ሕይወትና ዕጣ ፈንታ የሚነካ አብይ ክስተት ስለሆነ ነው።
በእንዲህ አይነት ጊዜ የሚካሄዱ የለውጥ ሂደቶችን ምንነት በትክክለኛው መዋቅር ወይም ኮንቴክስት ካላየናቸው የተሳሳተ ግንዛቤ መያዛችን ብቻ ሳይሆን በዚህ አይነት ግንዛቤ ላይ ተነስተን የምንወስዳቸው እርምጃዎች የለውጥ ሂደቱን አቅጣጫ አስቀይረው ፈጽሞ ሊያጨናግፉት ይችላሉ። በለውጡ ሂደት ወቅት አጽንኦት ልንሰጣቸው የሚገባቸውን ወሳኝ መዋቅራዊ ጉዳዮች ከነዘላቂ እንድምታቸው ማሰብ ትተን ባጭር ጊዜ የስልጣን ክፍፍልና የይገባኛል ግፊት ውስጥ ከገባን የጊዜውን ትልቅነት ማሳነስ ብቻ ሳይሆን ይህን ትልቅና ታሪካዊ ጉዳይ በትናንሽ የጊዜያዊ ቀመር ስሌት አፍሸልሽለን እናበላሸዋለን። አርቀው የሚያስቡ የዘላቂ ሀገር መስራች አባቶች በሚያስፈልጉበት በዚህ ጊዜ በጊዜያዊ የፖለቲካ ስሌት የምንብከነከን ደካማ ፖለቲከኞች ከሆንን እንዳለፉት ሁለት የቅርብ ጊዜ ታሪክ መጣጣፊያዎች ይህንንም አክሽፈን በብዙ ትውልዶች ህይወት ላይ እንፈርዳለን። የዚህ አይነት መንፈስ ደግሞ በአንድ ድርጅት ወይም በፖለቲካ ድርጅቶች ብቻ ሳይሆን ሰፋ ባለው የሀገራችን ህዝብ ዘንድም ሲሰፍን ነው ይህንን ወሳኝ የታሪክ መጣጣፊያ በስኬት ልንወጣው የምንችለው። እኛ እንደ ድርጅት በዚህ መንፈስ በመመራት ብቻ በዚህ የለውጥ ሂደት ውስጥ አስተዋጽኦ ለማድረግ መዘጋጀታችንን ማህበረሰባችን እንዲገነዘብልን እንፈልጋለን። ለፖለቲካ ስልጣን መወዳደር በራሱ ምንም ችግር የለበትም። ማህበረሰባችንን ወደ ተሻለ ደረጃ ለማድረስ ጥሩ ፕሮግራም አለኝ የሚል ሁሉ በድርጅት ስር ተሰባስቦና ሐሳቡን ሸጦ ያንን ሐሳብ በተግባር ለመዋል የህዝብን ይሁንታ አግኝቶ ስልጣን ለመያዝ ቢፈልግ ምንም ነውር የለበትም። ያንን ለማድረግ ግን በመጀመሪያ ይህንን የፖለቲካ ውድድር የማካሄጃው ስርዓት በጥሩና ለሁሉም እኩል እድል በሚሰጥ የህግና ተቋማዊ መደላደል ላይ መመስረት አለበት። ይህ አሁን ያለንበት ጊዜ ያንን መደላደል በስምምነት የምንፈጥርበት ጊዜ ነው። ለዚህ ነው የተለየ አብዮታዊ ጊዜ ነው የምንለው። የፖለቲካ ድርጅቶች የለውጥ ኃይል የምንላቸው ኢህአዴግ ውስጥ ያለውን ቡድን ጨምሮ በዚህ የለውጥ ጊዜ ስልጣን እንዴት እንደሚይዙ ወይም በስልጣን ላይ ያሉት እንዴት ስልጣናቸው እንደሚያስጠብቁ ሳይሆን እንዴት ይህን የህዝብ ልዕልናን የተቀበለና ለሁሉም እኩል የመወዳደሪያ ሜዳ የሚያዘጋጅ የዜጎችን ሁሉ መብት በእኩል የሚያከብርና የሚያስከብር ስርዓት በጋራ እንፍጠር በሚለው ላይ ነው መሆን የሚገባው። ትክክለኛውንና ተገቢውን የስልጣን ትግል ከዚያ በኋላ በምርጫ ሂደት ላይ እንደርስበታለን። ናበጥቅሉ ይህን ያልኩ ካለፈው ንግግሬ በኋላ በተፈጠሩ ክስተቶች ላይ ላተኩር። ጊዜ ለመቆጠብ ስል ባለፈው ጊዜ በሀገራችን እየተካሄደ ያለውን የለውጥ ሂደት በሚመለከት ያነሳኋቸውን 8 ነጥቦች እዚያ አልደግም። በዚያ ትንተናዬ ላይ እስከዚያ ጊዜ የነበረውን የህዝብ እንቅስቃሴ በትግሉ ውስጥ የሚሳተፉትን ድርጅቶች አቅምና አመለካከት በኢህአዴግ ውስጥ ያለውን የለውጥ ቡድን እየሄደበት ያለውን መንገድ ኦህዴድና ብአዴን ውስጥ ያለውን የለውጥ መንፈስ የህወሓት አቅምና ፍላጎት የሀያላን አገራት ፍላጎቶችንና እርምጃዎችን ከግምት በማስገባት ወደፊት የሚሆነውን ለመገመት 3 ቢሆንሶችን አስቀምጬ ነበር። እነዚህ ቢሆንሶች የሚከተሉት ነበሩ። ቢሆንስ 1 ያልነው መሰረታዊ ለውጥ የምንለው በኢህአዴግ ውስጥ ያለው የለውጥ ኃይል የአብይ ለማገዱ ቡድን ስር ሰዶ አድማሱን አስፍቶ ከለውጥ ፈላጊው የኢትዮጵያ ህዝብ ጋር ያለውን ቁርኝት አጠናክሮ ከኢህአዴግ የጸረ ለውጥ ኃይሎች የሚደርስበትን ጥቃት ከህዝብ ጋር በጋራ ተከላክሎ ለውጡ ሊቀለበስ በማይችል ሁኔታ ተጠናክሮ በስምምነት በሚደረግ የሽግግር ሂደት ወደ እውነተኛ ዲሞክራሲያዊ ስርዓት ምስረታ መጓዝ የሚቻልበት ሁኔታ ቢፈጠር ያልነው። ቢሆንስ 2 ጥገናዊ ለውጥ ያልነው በኢህአዴግ ውስጥ ያለውን ጸረ ለውጥ ኃይል ትንሽ ነካክቶ ግን ሳያዳክም ተቃዋሚ ለሚባሉ የተወሰኑ ደካማ ድርጅቶች ትንሽ በር ከፍቶ እንዲቀላቀሉት በማድረግ እውነተኛ የፖለቲካ ስርዓት ለውጥ የሚፈልጉ ምናልባት ለወደፊቱ ይገዳደሩናል የሚሏቸውና የጸረ ለውጥ ኃይሎች አይቀበሏቸውም ብሎ የሚያስቧቸውን ኃይሎች ከሂደቱ ሙሉ ለሙሉ አግሎ እየተንፏቀቀ
እስከ 2020 ምርጫ ሄዶ ተቃዋሚዎች የተሳተፉበት ነጻና ገልጽ ውይይትና ፉክክር የተካሄደበት እውነተኛ ምርጫ አደረኩ ብሎ ምንም መሰረታዊ የመዋቅር ለውጥ ሳያደርግ ኢህአዴግን የወያኔን የበላይነት ትንሽ አስተንፍሶ አጠንክሮ የአገዛዝ ስርዓቱን ማስቀጠል የሚችልበት ሁኔታ ቢፈጠር ያልነው ይህ የጥገናዊ ለውጥ ቢሆንስ? ናው ሶስተኛው ትርምስና እልቂት ያልነው ቢሆንስ? በኢህአዴግ ውስጥ ያለው በህወሓት የሚመራው ጸረ ለውጥ ኃይል የለውጡን ሂደት በአጭር ለመቅጨት ቢወስንና የስለላና ወታደራዊ ኃይሉን ተጠቅሞ ዶክተር አብይን ከስልጣን ቢያወርድ ለምሳሌ በመጪው የኢህአዴግ ጉባኤ ወይም እንደ ሶማሌ ክልል መስተዳደር ያሉ መሳሪያዎቹን ተጠቅሞ ወይንም ከሰሞኑ በተለያዩ ክልሎች እንደተፈጠረው አይነት ግጭትና ማፈናቀል ወደ እርስ በርስ ጦርነት ቢገፋውና በክልል ታጣቂዎች መካከል ግጭት በመፍጠር አገራችን ወደ ትርምስና የእርስ በርስ እልቂት የምትገባበት ሁኔታ ቢፈጠር ያልነው እነኚህ ሶስት ቢሆንሶች ሊሆኑ ይችላሉ። ከነኚህ ውስጥ ግን የትኛው የበለጠ የመሆን እድል አለው የሚለው ላይ ነበር አትኩረን ያ እንዳይሆን ምን ማድረግ አለብን በሚል የተናገርኩት ባለፈው ጊዜ። በመጨረሻ የጠቀስኩት ሶስተኛው ቢሆንስ ማለትም ትርምስና እልቂት በጣም አደገኛውና አስፈሪው አገራችንን የምንወድ ዜጎች ሁሉ ይህ ቢሆንስ እንዳይመጣ አጥብቀን መታገል አለብን። ቢሆንስ ሶስት እንዳይመጣ መከላከል የምንችለው ደግሞ ቢሆንስ አንድ ማለትም መሰረታዊ ስርነቀል የስርዓት ለውጥን የተሳካ ስናደርግ ብቻ። ቢሆንስ ሁለት ጥገናዊ ለውጥ ከሶስቱ ቢሆንሶች ሁሉ የበለጠ እሁን የመሆን እድል አለው። ክፋቱ ግን ቢሆንስ ሁለት ቋሚ አይደለም። ጥገናዊ ለውጥ ዜጎችን አያረካም፣ ስለሆነም የጊዜ ጉዳይ ነው እንጂ ቢሆንስ ሁለት ወደምንፈራው ቢሆንስ ሶስት ይሸጋገራል። ስለሆነም ቢሆንስ አንድ እሁን እንዲሆን የምንፈልገው ይህ ተግባራዊ ሲሆን አገራችንና ዜጎች የሚያገኟቸውን መልካም ነገሮች በማሰብ ብቻ ሳይሆን ቢሆንስ ሶስት ተግባራዊ እንዳይሆን መከላከያችን በመሆኑም ጭምር። በሌላ አነጋገር መሰረታዊ ለውጥ የምንሻው በለውጡ አማካይነት የሚመጣውን ዴሞክራሲያዊ ስርዓት ስለምንፈልገው ብቻ አይደለም። በዚህ መንገድ ካልሄድን አገራችን ውስጥ ሰላምና መረጋጋት ማስፈን የማይቻል በመሆኑም ጭምር ነው። ቅድም ሀብታሙ ሲለው የነበረው የደረሰበት ጫፍ ላይ ደርሶ ነው የተመለሰው እዛ ልክ እንትኑ ላይ እና ወደዛ ተመልሶ ይሄዳል የሚል ፍርሃት። ዴሞክራሲያዊ ሽግግርን እውን ካላደረግን አገራችን አደጋ ውስጥ ነው። ያለሱ የተረጋጋና ዘላቂነት ያለው የፖለቲካ ማህበረሰብ መፍጠር ስለማንችል ይህም የለውጥ ሂደት አስቀድሞ እንደ ቀድሞቹ ከሽፎ ሀገሪቱን ከባድ አደጋ ውስጥ ስለሚጥላት ይህ ትንተና በተሰራበት ወቅት ብዙ ነገሮች ግልጽ ስላልነበሩ ጥንቃቄ የተሞላበት ግምት መጠቀም ግድ ነበር። በወቅቱ ብዙ ነገሮች ግልጽ ያልነበሩ ቢሆንም እንኳን በኢህአዴግ ውስጥ ያሉ የለውጥ ኃይሎች የመጀመሪያውን ቢሆንስ እንዲመርጡ መደገፍ እንዳለባቸው ንቅናቄያችን መወሰኑና በሙሉ አቅማችን ከጎናችን የምንቆም መሆኑን አረጋግጬ ነበር። የለውጥ ጉዞ ቀላል እንዳልሆነ በመገንዘብም አብረን እንደምንታገል ቃል ገብቼ ነበር። ለዚህ ደግሞ ዶክተር አብይ፣ ኦህዴድ፣ ብአዴንና በዙሪያቸው የተሰለፉ የኢህአዴግ የለውጥ ኃይሎች ከጊዜያዊ የፖለቲካ የበላይነት ባሻገር በእርግጥም እውነተኛ ዴሞክራሲያዊ ስርዓት እንዲመሰረት ከልባቸው የሚፈልጉ መሆኑን ማረጋገጫ ምልክቶችን እንዲያሳዩን ጠይቀን ነበር። በዚያ ወቅት በምልክትነት እንዲያሳዩን ሰባት ነጥቦችን ዘርዝረን ነበር። እነዚህ ነጥቦች ቀጥሎ ለሚመጣው የንግግሬ አካል አስፈላጊ ስለሆኑ ልዘርዝራቸው። ያኔ እንደ ቅድመ ሁኔታ ተቀምጠው የነበሩት የሚከተሉት ናቸው። አንደኛ፣ እስከ ዛሬ ሲያምኑበት ከነበረው የፖለቲካ እምነት የሁሉም ነገር አድራጊና ፈጣሪ አንድ ቡድን አድርጎ ከሚያየው አብዮታዊ ዴሞክራሲ ወይም ልማታዊ ዴሞክራሲ ከተሰኙ አስተሳሰቦች መውጣት አለባቸው። ሁለተኛ፣ ዶክተር አብይና ቡድናቸው በደህንነት መከላከያና ኢኮኖሚ መዋቅሮች ላይ መሰረታዊ ለውጦችን ማድረግ ይጠበቅባቸዋል። ሶስተኛ፣ ጓዳችንን አንዳርጋቸው ጽጌን ጨምሮ ሁሉንም የፖለቲካና ጉዳያቸው የፖለቲካ ሆኖ በወንጀል ሽፋን የታሰሩ እስረኞች መለቀቅ ይኖርባቸዋል። አራተኛ፣ የአስቸኳይ ጊዜ አዋጅ፣ የጸረ ሽብር ህጉ፣ የሚዲያ ህጉ፣ የመያዶች ህግና ሌሎችም አፋኝ ህጎች ሊሻሩ ይገባል። ብሔራዊ መግባባትን ተግባራዊ የሚያደርግ ተቋም ሊመሰረት ይገባል።
የዴሞክራሲ ተቋማት ከኢህአዴግ ተጽዕኖ ነፃ ሆነው መዋቀር ይኖርባቸዋል። በመጨረሻም በነፃነትና ያለምንም ፍርሃት በሰለጠነ ፖለቲካ የሚካሄድበት ሁኔታ በአስቸኳይ መፈጠር አለበት። እነኚህን ሲያደርጉ ነው በእርግጥም ወደ እውነተኛ ለውጥ ለመሄድ ፍላጎት እንዳላቸው የምናየው ነበር ያለው። ባለፉት 6 ሳምንታት ውስጥ የትኞቹ በምን ያህል መጠን ተፈጻሚ ሆኑ? ነጥብ በነጥብ እንመርምራቸው። የመጀመሪያውን በሚመለከት እስከዛሬ ሲያምኑበት ከነበረው የፖለቲካ እምነት የሁሉም ነገር አድራጊና ፈጣሪ አንድ ቡድን አድርጎ ከመያዩ አብዮታዊ ዴሞክራሲ ከተሰኛ አስተሳሰብ መውጣት አለባቸዋል ነው። ምንም እንኳን እነኚህ ወያኔያዊ አስተሳሰቦች ምን ማለት እንደሆኑ በግልጽ መናገር ወያኔዎቹ ራሳቸው ባይደፉም አንድ የወያኔ ሰው ሲናገር ሰምታችሁ ታውቃላችሁ፣ አብዮታዊ ዴሞክራሲ ማለት እንዲህ ማለት ነው ብሎ የምናረገው ነገር ራሱ አብዮታዊ ዴሞክራሲ ነው ይላሉ ይናገሩ። እንደነሱ በዚያ አመለካከት ስም እስካሁን ከሚሰሩት ተነስተን ካየነው በዚያ አመለካከትና ተግባር ላይ እኛ ከገመትነውም በላይ ተግባራዊ ለውጦች የለውጡ ኃይል እያደረገ ስለመሆኑ ማሳያዎች አሉ። በግልጽ ባይናገረው የለውጡ ቡድን አመራር ቀድሞ ኢህአዴግ ከሚታወቅበት የኔ ብቻ ትክክል ነው ከሚል አማራጭ የለሹ በቅርቡ የተባረረው የኢንሳ ሰውዬ ከሰሞኑ የተናገረውን ስትሰሙ ወያኔዎች ምን አይነት አባዜ ውስጥ እንደነበሩና እንዳሉ ግልጽ ይሆንላችኋል። አብዮታዊ ዴሞክራሲ አስተሳሰብ በመላቀቅ ላይ ያለ የለውጥ ኃይል ስለመሆኑ የሚከተሉትን በማስረጃነት ማንሳት ይቻላል። እሱ አይደለም አብዮታዊ ዴሞክራሲን እየቀየረ አለምለው እንዳላሳስታችሁ፣ የለውጥ ኃይሉ ከዛ እየወጣ እንደሆነ የሚያሳዩ ነገሮች አሉ። የኢትዮጵያ ቴሌቪዥንና ሬዲዮ ከዚህ በፊት ታይቶና ተሰምቶ በማይታወቅ መጠን የህዝቡን ብሶት ሲናገር እየተደመጠ ነው። ዜጎች እስር ቤቶች የሚደርስባቸውን ሰቆቃ በኢትዮጵያ ቴሌቪዥን መመልከት የመንግስትን ስልጣን የያዘው የለውጥ ኃይል ከአብዮታዊ ዴሞክራሲ መስመር እየራቀ መሆኑን ማሳያ። ዶክተር ታደሰ ናምን ዘለቀ ኢንተርቪው የሚሰጡበት ቴሌቪዥን እየሆነ እኔ እሳትን ብሆን መደናገጥ ጀምራለሁ። በሰላማዊ ሰልፎች የተለያዩ ሰንደቅ ዓላማዎች በነፃነት መውለብለብ መቻሉ የኔ ሰንደቅ ብቻ ነው ትክክለኛው፣ ሌላው ሁሉ ህገወጥ ነው የሚለው የአብዮታዊ ዴሞክራሲ መስመር መሸርሸሩን አመልካች። የትግራዩን ቴሌቪዥን በአንጻራዊነት ተመልከቱት። ለምን ሌላ ባንዲራ ታየ ብሎ ዛሬም ማታኪ ዘራፍ እያለ ነው ሰምታችኋል። ህዝብ በጠራው ሰልፍ ላይ ባለስልጣኖች ተገኝተው ንግግር ማድረግ በጀመራቸው ከሌላ በፊት ካሰሯቸው ተቃዋሚዎች ጋር አብሮ ይህንን ማድረጋቸው እንደሌላ ትልቅ ምልክት የሚወሰድ ከአስር ዓመታት በላይ ተዘግተው የነበሩ ድረገጾች ተከፍተው ዜጎች የመረጡትን ማንበብ መቻላቸው ሌላ ጉልህ ማሳያ። ተደጋጋሚ አፈና ሲደረግባቸው የነበሩት እንደ ኦኤምኤን እና ኢሳት በነፃነት እየታዩ መሆኑ፣ ከዚያም አልፎ ቢሮዎቻቸውን በአዲስ አበባ መክፈት የሚችሉባቸው ሁኔታዎች መፈጠራቸው አዲሱ አመራር ከአብዮታዊ ዴሞክራሲ አስተሳሰብና ልማድ እየተላቀቀ መሆኑን ቀስ በቀስም ቢሆን የሚያሳዩ ምልክቶች ናቸው። ና ሁለተኛው መሆን አለበት ያልነው ዶክተር አብይ በደህንነት መከላከያና ኢኮኖሚ መዋቅሮች ላይ መሰረታዊ ለውጦችን ማድረግ ይጠበቅባቸዋል ያልነው። የለውጥ ቡድን በደህንነትና በመከላከያ መዋቅሮች ላይ ለውጦች ጀምሯል። የደህንነትና የመከላከያ ተቋማት ኃላፊዎች ተቀይረዋል። ኃላፊዎቹ ቢነሱም የተተኩት ምን ያህል የለውጡን ሂደት የሚያጠናክሩ መሆናቸውን አፍ ሞልቶ መናገር አይቻልም። ያም ሆኖ ግን ለውጥ መኖሩን መካድ አይቻልም። እርግጥ ነው በእነዚህ ተቋማት ላይ ቀጣይነት ያለው ለውጥ ማድረግ ይገባል። ለውጡ ወደ መካከለኛና ዝቅተኛ የኃላፊነት ደረጃዎችን መውረድ ይኖርበታል። መጀመሩ በራሱ ግን ትልቅ አዎንታዊ እርምጃ አድርገን እንወስደዋለን። ጓዳችንን አንዳርጋቸው ጽጌን ጨምሮ ሁሉንም የፖለቲካና ጉዳያቸው የፖለቲካ ሆኖ በወንጀል ሽፋን የታሰሩ እስረኞች መለቀቅ ይኖርባቸዋል ብለን ነበር ከስድስት ሳምንታት በፊት። ጓዳችን አቶ አንዳርጋቸው ጽጌ ተፈቷል። መፈታት ብቻ ሳይሆን ደማቅ አቀባበል በአዲስ አበባ ተደርጎለታል። ላንቺ ነው አገሬ በቤት ውስጥ ተዘምሮለታል። ጠቅላይ ሚኒስትሩን በአካል አነጋግሯል።
ያቷን ዳርጋቹ ጽጌ አፈታት ከተበቀነው በላይ ራሱን ንቅናቄያችንና ትግሉን ያስከበረ መሆኑን መግለጽ ተገቢ ይመስለኛል። በአገር ውስጥ ለምናደርጋቸው ድርጅታዊ ስራዎች ስንናገር አንሰማም ብለው ሲያንጓጥጡን የነበሩትም ትንሽ መልስ ሰጥቷል። ለዚህ ደግሞ የለውጥ ቡድኑ በተለይም የጠቅላይ ሚኒስትር አብይ አህመድ ሚና ከፍተኛ መሆኑን እንረዳለን። ካቶ አንዳርጋቸው በተጨማሪ በአስር ሺዎች የሚገመቱ እስረኞች ተፈተዋል። የተፈቱ እስረኞች ብዛት ይህን ያህል ሰው ታስሮ ነበር የሚያስብል። በዚህ ረገድ ያየነው ምልክት በጣም አበረታች። ሆኖም አሁንም ያልተፈቱ ወገኖቻችን አሉ። እነሱም እንዲፈቱ መጠየቃችንን እንቀጥላለን። አራተኛ ያነሳነው ጉዳይ አስቸኳይ ጊዜ አዋጅ፣ የጸረ ሽብር ህጉ፣ የሚዲያ ህጉ፣ የመያዶች ህግና ሌሎች አፋኝ ህጎች ሊሻሩ ይገባል የሚለው ነው። የአስቸኳይ ጊዜ አዋጁ ተነስቶ አገሪቷ በሰላማዊ ሰልፎች እየደመቀች በእነኚህ ሰልፎች ሰላማዊነት ከለውጡ ቀልባሽ አካል ከሚደረገው ትንኮሳ ውጪ የኢትዮጵያ ህዝብ መብቱን ሲያገኝ ምን ያክል ጨዋና የሰለጠነ መሆኑንም እያሳየ ነው። የመለስ ዜናዊ አገዛዝ በሶስት ኢትዮጵያውያን የፖለቲካ ድርጅቶች ላይ ጥሎት የነበረው የሽብርተኛነት ፍረጃ ዛሬ በፓርላማ ተነስቷል። በሌሉበት በሽብርተኛነት ተፈርዶባቸው የነበሩ ዜጎች ፍርድ ተሰርዟል። የአሜሪካ መንግስት ገና ስላልሰማ ነው ለአንድ ቪዛ ያልሰጠው እንጂ ይሄንም ቢያውቅ ኖሮ ይሆናል። እነዚህ በጣም አበረታች ምልክቶች ናቸው። በዚህ ረገድ በቀጣይ የምንጠብቃቸው ነገሮች በርካታ ናቸው። የጸረ ሽብር፣ የሚዲያ፣ የመያዶች፣ የፓርቲዎች፣ የዜግነትና ሌሎች አፋኝ ህጎች ሊሻሩ ወይም ሊሻሻሉ ይገባል። ይህ ሁሉ በአንዴ ሊፈጸም እንደማይችል ደግሞ ይገባል። ግን መፈጸማቸው ለዴሞክራሲያዊ ሽግግር ወሳኝ ነው። አምስተኛ፣ ባለፈው ጊዜ ያነሳ ነው ብሔራዊ መግባባትን ተግባራዊ የሚያደርግ ተቋም ሊመሰረት ይገባል ያለው ጠቅላይ ሚኒስትሩ ዘርን መሰረት ያደረጉ ግጭቶችን ለማርገብ ባህላዊ ተቋማትን የሚጠቀሙ መሆኑ መልካም ነገር ነው። ከጎረቤት ኤርትራ ከጎረቤት ሀገራት በተለይም ከኤርትራና ከሶማሊያ ጋር የጀመሩት መልካም ግንኙነት የሚያበረታታ። እነዚህ ተግባራት ለብሔራዊ መግባባትና ለቀጠናችን ሰላም የሚኖራቸው ሚና ጉልህ እንደሆነ እንረዳለን። በዋት ኢህአዴግ ዘረኛና አግላይ ፖለቲካ ምክንያት የተፈጠረን መሻከር መፈወስ ስራው ያደረገ ተቋም በማደራጀት ረገድ እስካሁን የታየ ለውጥ የለም። ሰቆቃዎች መፈጸማቸውን በኢቲቪ ጭምር እየሰማን ቢሆንም በሰቆቃ ፈጻሚዎች ላይ የተወሰደ አንዳችም እርምጃ የለም። ሌላው ቀርቶ በስራቸው መጸጸታቸውን አምነው ይቅርታ የጠየቁም ገራፊዎች አላየን። በፖለቲካ አመለካከታቸው በደል የደረሰባቸውና በደል ያደረሱ ሰዎች ያለምንም የእርቅ ስነ ስርዓት በጉርብትና የሚኖሩበት ሁኔታ ነው የተፈጠረው። የዚህ ነጥብ መታለፍ ዋጋ እንዳያስከፍለን ፍርሃት ያለን በመሆኑ ይህ ጉዳይ እንዲጤን አበክረን እናሳስባለን። በስድስተኛነት ያነሳ ነው የዴሞክራሲ ተቋማት ከኢህአዴግ ተጽዕኖ ነፃ ሆነው መዋቅር ይኖርባቸዋል የሚለው። የሚዲያ ነፃነትን በመጠበቅ ረገድ የተወሰዱ እርምጃዎች አበረታች ናቸው። የቴሌቪዥንና የሬዲዮ ስርጭቶች ከቀድሞ እጅግ በተሻለ ነፃነት መንቀሳቀስ ጀምረዋል። የህትመት ሚዲያውም ከወደቀበት ለማንሰራራት እየጣረ ነው። የዳኝነት ስርዓት ላይ ማሻሻያዎችን የማድረግ ስራዎች ተጀምረዋል። ሆኖም ይህ ስራ እጅግ ብዙ ይቀረዋል። የህዝብ ተወካዮች ምክር ቤት አሰራር ሊፈተሽ ይገባዋል። በዚህም ረገድ በጅምር ላይ ያሉ ጥረቶች አሉ። የምርጫ ስርዓቱ በሚገባ መፈተሽ ይኖርበታል። የምርጫ ቦርድ እንደገና መዋቀር ይኖርበታል። የለውጡ አመራር የዴሞክራሲ ተቋማትን በማጠናከር ረገድ ለሚወስዳቸው እርምጃዎች ትኩረት ሰጥቶ ሌሎችንም የሚመለከታቸው የፖለቲካና የማህበረሰብ አካላት አካቶ እንዲንቀሳቀስ ደግመን እናሳስባለን።
በመጨረሻም በነጻነትና ያለምንም ፍርሃት ስለተነ ፖለቲካ የሚካሄድበት ሁኔታ ባስቸኳይ መፈጠር አለበት ነበር ያለው። በዚህ ረገድ የተወሰዱ እርምጃዎችም አበረታች ናቸው። በአጠቃላይ ባለፉት 6 ሳምንታት ስጋት ያለ ቢሆንም እንኳን በአገራችን ውስጥ የነጻነት አየር እየነፈሰ ነው። ከዚህም በተጨማሪ በሰራዊቱ በደህንነቱና በፖሊስ ተቋማት ውስጥ ለውጡን በበጎ አይመለከቱት ይሆናል ተብለው የሚገመቱ ቁልፍ ባለስልጣኖችን በጡረታ ከስራ እንዲገለሉ መደረጉ መልካም ነገር ነው። ይሄም የእስር ቤቶችን ጨምሯል። አሁን ከትላንትና በተወሰደው እርምጃ እነኚህ ሁሉ ጥሩ እርምጃዎች ናቸው። የለውጡ ተጻራሪዎች የማይፈልጉት ሆኖም ግን ለሀገራችን ኢትዮጵያና ለአፍሪካ ቀንድ እጅግ አስፈላጊ የሆነው የኢትዮጵያና የኤርትራ ወዳጅነት መጀመር ባሳለፍናቸው ጥቂት ሳምንታት ውስጥ ካየናቸው አበይት ሁነቶች ውስጥ የሚደመሩ ናቸው። አይ ቲንክ ከሰሞኑ ደግሞ ጠቅላይ ሚኒስትሩ ወደ ኤርትራ ሊሄዱ ነው የሚል እንትን አለ። እሱም አይ ቲንክ ጥሩ እንትን ነው። በተለይ ህዝብ ለህዝብ ያለውን ግንኙነት የተሻለ እንትን ማድረጉ በጣም ጠቃሚ ነው ብዬ አምናለሁ። በአንጻሩ ደግሞ ለውጡን የሚጻረሩ ኃይሎች ምን እየሰሩ የሚለውን በአንክሮ መከታተል አስፈላጊ ነው። ዛሬም በአንዳንድ መድረኮች የአብዮታዊ ዴሞክራሲ ፍጹምነትና ምትክ የለሽነት ይሰበካል። ከኔ መንገድ የራቀ ሁሉ ጠላት ነው የሚሉ ክርክሮች ዛሬም ይሰማሉ። አንድ አስተሳሰብ ከተሸነፈም በኋላ መንፈራገጡ የማይቀር በመሆኑ እነዚህ ነገሮች በመፈጸማቸው በፍጹም ሊገርመን አይገባም። አሳሳቢው ጉዳይ ግን የለውጡ ተጻራሪዎች ተግባራት ከዚህ አልፎ የሀገር አንድነትና የዜጎች ህልውና አደጋ ውስጥ የሚጥሉ ተግባራት ውስጥ መግባታቸው ነው። በኢትዮጵያ ሶማሌ ክልልና በኦሮሚያ ጉጂ ዞን በደረሱ መፈናቀሎች ከደረሰብን የጋራ ጉዳት ሳናገግም ተጨማሪ ግጭቶችና መፈናቀሎች ደርሰዋል። በሐዋሳና ሶዶ ከተሞች በሲዳማና በወላይታ ተወላጆች፣ በወልቂጤ ከተማ በጉራጌና በቀቤና ተወላጆች መካከል ደርሶ የነበረው አሳዛኝ ግጭት እጅግ ዘግናኝ ነው። ከዚህም በተጨማሪ ከቤኒሻንጉልና ኦሮሚያ አካባቢዎች የአማራ ተወላጆች መፈናቀል፣ በአሶሳ የአማራና የኦሮሞ ተወላጆች ላይ ጥቃት ደርሷል። ሱዳን ከለውጡ ቀልባሽ ኃይሎች ጋር በመተባበር በድንበር ላይ የትንኮሳ ስራ እየሰራች ነው። በአጠቃላይ በየቦታው እየተፈጸሙ ያሉት መራር የሰብአዊ መብት ጥሰቶች በተወሰነ መጠንም ቢሆን በለውጥ ላይ አመኔታ ለማሳጣት የታሰቡና ህዝቡንም ሆን ብሎ ስጋት ውስጥ ለመክተት ያለሙ መሆኑ የሚያጠያይቅ አይደለም። ሲያልፍም የለውጥ ኃይሉ ሀገሪቱን ማረጋጋት አልቻለም በሚል ሂደቱን ለማደናቀፍ የሚያስችሉ እርምጃዎች ለመውሰድ ያኮበኮቡ ይመስላሉ። ምንም እንኳን ይህን ለማድረግ አቅሙ አላቸው ወይ፣ እንዲህ እንደሚመኙት በቀላል ይሳካላቸዋል ወይ የሚለው አጠያያቂ ቢሆንም ሰኔ 16 ቀን በአዲስ አበባ ውስጥ በተጠራው የምስጋና ሰልፍ ላይ በኢትዮጵያ ታሪክ ለመጀመሪያ ጊዜ በርካታ ሚሊዮን ህዝብ ሳይገደድ ወይም ሳይከፈለው መሪውን ለማመስገንና ለማበረታታት በጨዋነትና በሰላም በወጣው ሰልፍ ላይ የቦምብ ጥቃት መድረሱ የጉዳዩ አሳሳቢነት የት ድረስ እንደደረሰ አመላካች ነው። የእርስ በርስ ግጭቶች፣ መፈናቀሎችና የቦምብ ጥቃቱ ጠንሳሾችና ቀስቃሾች እነማን እንደሆኑ ለጊዜው በመርማሪዎች ተጣርቶ በእርግጠኛነት መናገር ባይቻልም መረጃዎች የሚጠቁሙት ለውጡ ወደ አስቆረፋቸው ወገኖች ነው። እነኚህ ወገኖች በቀጥታ እንዲህ አይነት እርምጃ ለመውሰድ ባይደፍሩ እንኳን ሌሎች ያኮረፉ ኃይሎችን በመጠቀም እነሱ እጃቸው የሌለበት ለማስመሰል ሊሞክሩ እንደሚችሉ መጠርጠርና ለዚህም ተገቢውን ጥንቃቄ ማድረግ ተገቢ ነው። ይህ ሁሉ የለውጡ ተጻራሪዎች አቅም ካዳበሩ አገራችንን ወደ እልቂት ከመክተት እንደማይታቀቡ አመላካች ነው። ከጥቂት ሳምንታት በፊት ባደረግኩት ንግግርም ለማስጠንቀቅ የሞከርኩት ይህንኑ ነው። እኛም ይህ የቅልበሳ ሙከራ እንዳይሳካ ከለውጥ ኃይሉ ጋር በተግባር መስራታችንን እንቀጥላለን። ወገኖች፣ ከላይ የተዘረዘሩት በጎና አበረታች ሁኔታዎችን እንዲሁም የጸረ ለውጥ ኃይሉን አደናቃፊ እርምጃዎች በማጤን የለውጡን ኃይል በተግባር የማገዝ ውሳኔያችንን የሚያግዙ ተጨማሪ እርምጃዎችን ወስደናል። እንደምታውቁት አርበኞች ግንቦት ሰባት ያካሄድ የነበረው በመሳሪያ የታገዘ ራስን የመከላከል እርምጃዎችን በይፋ ገጥቷል። ይህንንም በመግለጫ አሳውቋል። ይህ ማለት ሁኔታዎች በዚህ እስከቀጠሉ ድረስ አርበኞች ግንቦት ሰባት
በአርበኞች ግንቦት ሰባት የሚመሩ በመሳሪያ የታገዙ ኦፕሬሽኖች አይኖሩም። ዛሬ ደግሞ በዚህ አጋጣሚ አንድ ተጨማሪ እርምጃ አስታውቃለሁ። የዶክተር አብይ መንግስት አቶ አንዳርጋቸውን በመፍታትና በክብር በመቀበል ያደረገው መልካም ስራ ምላሽ እንዲሆንና በሀገሪቱ እየሰፈነ ያለውን የሰላምና የቅርባይነት መንፈስ ለማገዝ እኛም የበኩላችንን ለማድረግ ወሰነናል። የምትጠብቁትን አይደለም ብለው ከዚህ በፊት ድርጅታችንን ለመሰለልና ከውስጥ ለማዳከም እነሱ በቀጥታ ሳያውቁት ተልእኮ ተሰጥቷቸው ወደ ኤርትራ ተልከው ይዘናቸው የነበረ 21 ያገዛዙን አላዋቂ ተባባሪዎች ወደ ሀገራቸው በሰላም እንዲመለሱ አድርገናል። ዛሬ ደግሞ ይህን ንግግር በማደርግበት ጊዜ በድርጅቱ ላይ የተለያየ ጥቃት ለማድረስ ድርጅቱን ከውስጥ ለማፍረስና የተለያዩ የሳቦታጅ ስራ እንዲሰሩ በወያኔ ደህንነት ተልከውና በድርጅታችን ውስጥ ሰርገው ለመግባት ሲሞክሩ በድርጅታችን የደህንነት ክፍል ተይዘው ተልእኮ በግልጽ ተሰጥቷቸው መምጣታቸውን አምነው የተጸጸቱ 6 ሰላዮችን እነኚህም አንደኛ ኃይሌ ቢመር፣ ሁለተኛ አበባው ሙጫለም፣ ሶስተኛ ይርጋ ገብሬ፣ አራተኛ ጥላሁን መከተ፣ አምስተኛ ስንታየው ተቆየና ስድስተኛ መሐመድ ኢብራሂም የተባሉ የወያኔ ሰላዮችን ከስር ለቀን በሰላም ወደ ቤተሰቦቻቸው እንዲሄዱ እያመቻቸንላቸው ነው። ከስድስት ሳምንታት በፊት የዘረዘርኳቸው 7 ቅድመ ሁኔታዎች በአብዛኛው ተፈጻሚ ሆነዋል። የጎደሉትም ይሟላሉ የሚል ተስፋ አድሮብናል። ስለሆነም ቀጣይ እርምጃዎቻችን ምንድን ናቸው በሚለው ላይ ጥቂት ብዬ ልጨርስ። በዚህ እጅግ ወሳኝ በሆነ ወቅት የአርበኞች ግንቦት 7 ቅስቀሳዎቻችን ጋሃድና ህጋዊ ማድረግ የሚገባው ደረጃ ላይ መድረሳችን ይሰማናል። ይህ ማለት ከህቡዕ ወደ ግልጽና ህጋዊ ትግል መሸጋገር እንዳለብን ይሰማናል። አብዛኛው የንቅናቄያችን አካል ያለው ኢትዮጵያ ውስጥ በመሆኑ ወደ ኢትዮጵያ መግባት የሚለው አገላለጽ እርምጃችንን አያብራራም። ወደ ግልጽና ህጋዊ ፖለቲካ ስንቀየር አገር ውስጥ በህቡዕ ሲንቀሳቀስ የነበረው በገሃድ ይወጣል፣ ጎረቤት ወይም ሩቅ አገር የነበረው ይመለሳል። ይሁን እንጂ ከህቡዕ ወደ ግልጽ ፖለቲካ መሸጋገር በአንድ ጊዜ የሚደረግ ጉዳይ አይደለም። የመገለጥን ሂደት በ3 ደረጃዎች ከፍሎ ማየት ይቻላል። የዝግጅት ተግባራት፣ የግልጽ ፖለቲካ መጀመርና ቀጣይ ተግባራት ብለን የከፈልናቸው ናቸው። የመጀመሪያው የዝግጅት ጊዜ የመገለጥ ጊዜ ልንለው ይችላል። ከህቡዕ የምንወጣበት፣ ከሽፋኖች የምንገለጥበት ወቅት ነው። በዚህ ወቅት አርበኞች ግንቦት 7 ራሱን ለአዲስ ሁኔታ ማዘጋጀት ይኖርበታል። አዲሱ ሁኔታ የድርጅታዊ መዋቅር ለውጥ የሚፈልግ ከሆነም ያንን መደረግ ይኖርበታል። የአባላት ደህንነትን በተመለከተ ከመንግስት ጋር በዝርዝር መደራደር ይገባል። ከጎረቤት ሀገራት የሚመለሱ አባሎቻችንና አመራሮች በክብር ወደ ኢትዮጵያ የሚመለሱበት ስርዓት ሊበጅ ይገባል። ከሩቅ ሀገራት የሚመለሱ አባላትና አመራሮች ጉዳይም ላይ መደራደር ይገባል። ይህን እናደርጋለን። ሁለተኛው ወቅት ጋድ ፖለቲካ የሚጀመርበት ወቅት ነው። አርበኞች ግንቦት 7 ህጋዊ ፖለቲካ ውስጥ የሚገባው በኢትዮጵያ ፖለቲካ ውስጥ ሁነኛ ሚና ለመጫወት ነው። የአርበኞች ግንቦት 7 ግብ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት ተፈጥሮ ማየት ነው። በዚህም ምክንያት ግልጽና ህጋዊ ፖለቲካ እንደጀመር በተከታታይ ከለውጥ ኃይሉ ጋር በጋራ በመስራት ተፈጽመው ማየት የምንፈልጋቸው ጉዳዮች አሉ። ከነዚህ ውስጥ አንዱና ዋነኛው መንግስትንና ሁሉንም የፖለቲካ ድርጅቶች ያካተተ ቅድመ ሁኔታ ያልተቀመጠበት የጋራ ጉባኤ እንዲዘጋጅ ማድረግ ነው። የወደፊቷ የኢትዮጵያ ጉዳይ በአንድ ግለሰብ
ያግለሰብ ምንም ያክል ጫዋና ለሀገሩ ሐሳብ ይሁን ወይንም በዚያ ግለሰብ ዙሪያ በተሰባሰቡ ጥቂት ቀና ሐሳቢዎች በጎ ፈቃድ ላይ ተንጠልጥሎ ከቆየ ዘላቂነቱ አጥያቂ ይሆናል። የወደፊቱን የሀገራችን የፖለቲካ ስርዓት ዘላቂና አስተማማኝ መደላድል ላይ ለማስቀመጥ ጉዳዩ የሚመለከቷቸው ሁሉ ተወያይተው በሚስማሙበት አቋሃን መጨረስ ትልቅና ዘላቂ እንድምታ አለው። ለዘላቂ ዴሞክራሲያዊ ስርዓት አስፈላጊ የሆኑ ሀገራዊ ተቋሞችን ለመገንባት የጉዳዩ ባለቤቶች በመከሩበትና በተሳተፉበት መልክ ማድረግ የተቋሞቹን ሀገራዊ አክብሮትና ተቀባይነት ማስፋት ብቻ ሳይሆን ሁላችንም ለተቋሞቹ ነጻነት በጋራ እንድንሰራ ያበረታታናል። ስለዚህም ነው እንዲህ አይነት ሀገራዊ ጉባኤ በቶሎ እንዲጠራ የምንወተውተውና የሽግግር ሂደቱ አቃፊ እንዲሆን የምንጠይቀው። በእንዲህ አይነት ሀገራዊ ጉባኤ ላይ ንቅናቄያችን የሚያነሳቸው በርካታ ጉዳዮች አሉ። ከፊሎቹን ካሁኑ ማሳወቅ ይጠቅማል። መጀመሪያ በተለያዩ የሀገሪቱ ክልሎች የሚደርሱ መፈናቀሎች የሚቆሙበትን መላ በጋራ መሻት ይገባል። እንዲህ አይነቱን የማፈናቀልና የማጥቃት እርምጃ በሚወስዱ ግለሰቦችና ተቋሞች ላይ ተጨባጭ እርምት እርምጃዎች መወሰድ ይኖርበታል። ዜጎች ክልል ሳይገድባቸው የመኖርና የመስራት መብቶቻቸው በፍጹም ሊረጋገጥላቸው ይገባል። ሁለተኛ፣ ቋንቋን መሰረት አድርጎ የተቋቋመው የፌዴሬሽን ስርዓት ጥቅሞችና ጉዳቶችን የሚያጠና የጊዜ ገደብ ተሰጥቶት ለወደፊቷ ኢትዮጵያ መሰረት የሚሆን የመፍትሄ ሐሳብ የሚያቀርብ ኮሚሽን እንዲቋቋም መስማማት ይገባል። ከዚህ ኮሚሽን አመሰራረትና አሰራር ላይ መግባባት ያስፈልጋል። ይህ ውይይት ብዙ ስሱ ጉዳዮች ያሉበት ስለሆነና ዝም ብሎ በስሜት ሳይሆን በምክንያታዊ አካሄድ ላይ መመስረት ስላለበት ጊዜ ወስዶ ካሁኑ በሰለጠነ መንገድ የሀገሪቱ ምሁራንና የፖለቲካ ኃይሎች እንዲወያዩበት ማበረታታት ያስፈልጋል። ባለፉት 27 ዓመታት በግልጽና ስውር እስር ቤቶች የተፈጸሙ ግፎችን፣ በሌሎች ቦታዎችም ላይ የደረሱ በደሎችን የሚያጠና ተበዳይ የሚካስበት፣ በዳይ የሚቀጣበት፣ አለያም የሚወቀስበት፣ ለወደፊቱ ተመሳሳይ በደል እንደማይደገም ማረጋገጫ የሚሰጥበት፣ ድብቅ እስር ቤቶች ሁሉ ይፋ ተደርገው የሚታዩበት የእርቅና የመንጻት ስርዓት ማዘጋጀት ይገባል። የመንግስት ሚዲያ የገዢው ፓርቲ ሚዲያ አለመሆኑን የሚያረጋግጥ የሚዲያ ሞኒተሪንግ ገለልተኛ ቦርድ ማቆም ይገባል። በዚህ ወቅት አርበኞች ግንቦት ሰባት የሀገራችንን የፖለቲካ ምህዳር ለማስፋትና ከመናቆር ይልቅ የፖለቲካ ህይወታችንን በሰለጠነ መንገድ ለማካሄድ የሚጠቅሙ ህጎች፣ ተቋማትና አሰራሮች እንዲኖሩ ይታገላል። ለምሳሌ የጸረ ሽብር፣ የመያዶች፣ የሚዲያና የፓርቲ ህጎች እንዲከለሱ መታገል፣ ኢትዮጵያውያን ከአንድ በላይ ዜግነት እንዲኖራቸው መፍቀድና በውጭ ሀገር ለሚገኙ ኢትዮጵያውያን የተነፈገውን የኢትዮጵያዊነት መብት ማስመለስ፣ ለተፎካካሪ ፓርቲዎች ዝግ የሆኑ የሲቪክ ተቋማት፣ የሰራተኛና የመምህራን ማህበራት አባላቶቻቸው ሳይፈሩና ሳይሸማቀቁ መገናኘትና መወያየት የሚችሉበት ሁኔታ ማመቻቸት፣ በእስር ቤት የቀሩ ጉዳያቸው ከፖለቲካ ጋር የተያያዙ ሁሉንም ዜጎች የፈጸሙት ድርጊት የከፋ ቢሆንም እንኳን ያለምንም ቅድመ ሁኔታ መፍታት፣ በከተማ ውስጥ ከኦፊሴል እስር ቤቶች ውጪ ደህንነቱ ሰው ለማሰቃያና ለማጎላ የሚጠቀምባቸውን በተለያዩ ከተማ የሚገኙ ቤቶችን ዝርዝር የፈጸሙባቸውን የነበረውን ድርጊቶች ለህዝብ በመግለጽ በኦፊሴል መዘጋታቸውን ማሳወቅ፣ የቀድሞውን ስርዓት ከህዝብ ለመከላከል ለተመረጡ የስርዓቱ ደጋፊዎች ከመንግስት ግምጃ ቤት ተወስደው የታደሉ መሳሪያዎችን ወደ መንግስት ግምጃ ቤት መመለስን የመሳሰሉ ጉዳዮች ከምናነሳቸው ጉዳዮች ውስጥ ተጠቅሰዋል። ሶስተኛው ወቅት አርበኞች ግንቦት ሰባት በህጋዊ መንገድ ተመዝግቦ መንቀሳቀስ የሚጀምርበት። ለዚህም ውሳኔ የንቅናቄውን ውሳኔ የሚጠይቁ በርካታ ጉዳዮች አሉ። አቅጣጫው ግን ግልጽ ነው።
ለምሳሌ አቅጣጫው ግልጽ ነው ስል ማይቀር ነው ማለት ነው። ለምሳሌ አርበኞች ግንቦት ሰባት የፖለቲካ ፓርቲ ሆኖ ይንቀሳቀስ የሚባል ከሆነ ከአርበኞች ግንቦት ሰባት ድርጅታዊ ባህል በመመስረት ለምሳሌ በሶሻል ዴሞክራሲያዊ አመለካከት በሀገሪቱ ተጨባጭ ሁኔታ ላይ ያተኮረ ዝርዝር የፖለቲካ ፕሮግራም ማዘጋጀት ያስፈልጋል። የፓርቲው ፕሮግራም ዝግጅት ለመጪው ፖለቲካ አስፈላጊ የሆነና ከኛ ድርጅት ውጪ ያሉ ድርጅቶችንም ሊያስተናግድ የሚችል መሆን ይኖርበታል። ይህም በርካታ ስራ ይፈልጋል። ግን ከጊዜው አጣዳፊነት አኳያ በቶሎ መስራት ያሉብንና እየሰራናቸው ያሉ ስራዎቻችን ናቸው። በፖለቲካ ፓርቲነት ለመንቀሳቀስ ስንወስን ግባችን በምርጫ አሸንፈን በዛሬው የአርበኞች ግንቦት ሰባት ራዕይ ላይ ያሰፈርናት ኢትዮጵያን እውን ማድረግ ይሆናል። ድንገት ከረሳችሁ አሁን ያለውን የአርበኞች ግንቦት ሰባት ራዕይን ላንብብላችሁ። የአርበኞች ግንቦት ሰባት ንቅናቄ ራዕይ እያንዳንዱ ኢትዮጵያዊ ዴሞክራሲያዊና ሰብአዊ መብቱ የተከበረበት፣ የኢኮኖሚ ብልጽግናና ማህበራዊ ፍትህ የሚገኝበት፣ የዜጎች ህይወት ደህንነትና ጥቅም የተከበረበትና የህዝቧ አንድነትና ትስስር የጠነከረበት ሀገር ኖሮት ማየት ነው። የፖለቲካ ሁኔታዎች ሲቀየሩ ታክቲክ ስትራቴጂን መቀየር ብልህነት። ወደ ፓርቲነት ከተቀየርን ግባችን ዛሬ ካለው ግባችን የማይለይ መሆኑን ላረጋግጥላችሁ እወዳለሁ። ሰብአዊና ዴሞክራሲያዊ መብቶች የተከበሩባት፣ የኢኮኖሚ ብልጽግናና ማህበራዊ ፍትህ የሰፈነባት፣ ሀገራዊ አንድነቷ የጠነከረ፣ ዜጎች ያለምንም ፍርሃትና መሸማቀቅ የሚኖሩባት ኢትዮጵያ እንድትኖረን የምናደርገውን ትግል በተቀየረና ለጊዜው በሚመጥን ስልትና መንገድ እንቀጥላለን። ስላዳመጣችሁኝ አመሰግናለሁ። ሞቅ ያለ ጭብጨባ! ሞቅ ያለ ጭብጨባ! ሞቅ ያለ ጭብጨባ!